ሰላም እንዴት ናችሁ? ዛሬ የመጀመሪያ የጃቫ ቪዲዮዎችን ይዘን መጥተናል። እዚህ ላይ የምናየው እንዴት ጄዲኬን ኢንስቶል እናደርጋለን ነው። በጥሞና ተከታተሉኝ። እስኪ እዚህ ጋር java.sun.com ብለን ሰርች እናደርጋለን። በፈለገን ብሮዘር ተጠቅመን ማለት ነው። እንደዛን የሚመጣልን ልክ ሰርች እንዳደረግን ይሄን ይመስላል እንደምታዩት። ኦኬ and then እዚህ ጋር ቴክኒካል ዲቴልስ ከሚለው ላይ እዚህ ጋር ጃቫ ኤስኢ ብሎ 19.01 ይላል። የሌተስት ቨርዥን ኦፍ ጄዲኬ ነው። እኛ ግን ለጊዜው ይሄኛውን ጃቫ ስታንዳርድ ኤዲሽን 8 የሚለውን ክሊክ እናድርግ። አንድ ዘን እዚህ ጋር ያስመርጠናል። የተለያዩ ኦፕሬቲንግ ሲስተሞች አሉ። እነዚህን ኦፕሬቲንግ ሲስተሞች ያስመርጠናል። ሊኒክስ አለ፣ ማክ አለ፣ ሶላሪስ አለ፣ ዊንዶውስ አለ። ለጊዜው እኔ አሁን ዊንዶውስ ስለሆነ ፒሲ ዊንዶውስን መረጥኩ ማለት ነው። ከዊንዶውስ ደግሞ 32 ቢት ነው፣ 64 ቢት ያስመርጣል ማለት ነው። ሶ ማይ ኮምፒውተር ኢዝ 64 ቢት። ሶ ይህን ሰሌክት አደርጋለሁ። አያግሪ እና ዳውንሎዷን እጫናለሁ ማለት ነው። እኔ ግን ዳውንሎድ ያደረጉት ከአሁን በፊት ስላለኝ ሂጄ ዳብል ክሊክ ማድረግ ነው። ዳውንሎድ ያደረጓትን እንጃን ይሄን ዊዛርድ ያመጣል። ኔክስት እንለዋለን። አሁንም ኔክስት እንላለን። ኢንስቶል እያደረገ ነው። ኢንስቶል እስከሚያደርግ ትንሽ እንጠብቃለን። እንጃን ኢንስቶል ካደረግን በኋላ የሚመጣውን እናያለን ማለት ነው። ጄዲኬ ማለት ግን እዚህ ጋር እንደ ኮምፓይለር ነው ማለት ነው። ኢንስቶል እስከሚያደርግ እስኪ ሲኤምዲ ላይ ሄደን ጄዲኬ ኢንስቶል ሆኗል አልሆነም የሚለውን ቼክ እናድርግ። እስኪ ይሄ እንዴት ቼክ እናደርጋለን? ሲኤምዲ ላይ ጃቫ ሲ ብለን እንጽፋለን። ጃቫ ኮምፓይለር እንደማለት ነው። and then እዚህ ጋር ምን ይላል? ጃቫ is not recognized ይላል። ይህ ምን ማለት ነው? አላውቀውም እያለው ነው። ጄዲኬ ኢንስቶል አልሆነም እያለን ነው። በኋላ ደግሞ ኢንስቶል ካደረግን በኋላ እናያለን ማለት ነው። ይህ ኢንስታሌሽኑ እያለቀ ነው። እስቲ ፎልደር አስመርጠኛል ባለበት ነው። እኔ ኔክስት እለዋለሁ። ኦኬ ያች 3 ቢሊዮንስ ኦፍ ዲቫይስ ራን ጃቫ ይለናል። ወደ 3 ቢሊዮን የሚሆኑ ዲቫይሶች ኮምፒውተሮች ሊሆኑ ይችላሉ። የተለያዩ ዲቫይሶች ብቻ ጃቫ ራን ያደርጋሉ ማለት ነው። ኔክስት ብዬ ጨርሳለሁ። አሁን ፕሮግራም ፋይልስ ላይ ሄድና ጃቫ ላይ ሄዳለሁ። ከዛ ጄዲኬ 8.0 ይላል። ከዛ ቢን ፎልደር ሲሄድ እና ይሄን ምን አደርጋለሁ? ኮፒ አደርጋለሁ ፓዙን ማለት ነው። ለምንድን ነው ይሄን ወስጄ ኢንቫይሮንመንታል ቫሪያብልስ ውስጥ አዳርገዋለሁ? ኦኬ እዚህ ፒሲን ሰርች አደርጋለሁ። ለዊንዶውስ 7 ኮምፒውተርስ ላይ ትሄድና ራይት ክሊክ ታደርጋላችሁ። ከዛ ፕሮፐርቲስ እንጃን ይመጣልን። እዚህ ጋር አድቫንስድ ሲስተም ሴቲንግ ላይ ሄዳለሁ። ከዛ አድቫንስድ ላይ ሄዳለሁ። ከዛ ኢንቫይሮንሜንታል ቫሪያብል የምትለውን ክሊክ አደርጋለሁ ማለት ነው። አንድ ከዚህ ሲስተም ቫሪያብል ሚላለ ከዛ ውስጥ ፓዝ ሚል ፈልጋለሁ። ፓዝ ሚል ከሌለው ክሬት እናደርጋለን። ኒው ብለን ክሬት እናደርጋለን ማለት ነው። እዚህ ጋር ቫሪያብል ኔም ፓዝ እንለዋለን። እንደገና ቫሪያብል ቫልዩ ደግሞ
የኛን ፓዝ ሪል ፓዙን ኮፒ እናደርጋለን። ለምሳሌ እዚህ ጋር ከላይ እንደምታዩት ፓዝ ብዬ እጽፋለሁ። የሌለው ከሆነ ያለው ከሆነ ጀስት ቫሪያብሉን ብቻ ፔስት ማድረግ ነው። ከዛ ኦኬ ብዬ እወጣለሁ። የኔ ግን ፓዝ ሚል ስላለ ከአሁን በፊት ዲፋይን የሆነው ዳብል ክሊክ አደርጋለሁ። ከዛ ኒው እላለሁ። ኒው ካሉ በኋላ ያቺን ኮፒ ያደረኳትን ፓዝ እዚህ ጋር ፔስት አደርጋለሁ ማለት ነው። ከዛ ኦኬ ብዬ እወጣለሁ። ኦኬ ትኖታላችሁ አሁን። ከዛ ሲኤምዲ ሄደን ቼክ እናደርጋለን። አሁን ጃቫ ጄዲኬ ኢንስቶል ሆኗል አልሆነም የሚለውን ማለት ነው። ጃቫ ብዬ ኢንተር ስጫን አያችሁት? ቅድም ምንድን ነበር ያለ? አንሪኮግናይዝድ ነበር ያለን። አሁን ግን ጄዲኬው በትክክል ተጭኗል ማለት ነው። ይሄን አመጣልን። በጣም አመሰግናለሁ። በኔክስት ቱቶሪያል እስከምንገናኝ ለዛሬ እዚህ ጋር ጨርሻለሁ። ዩቲዩብ ቻናሌን ሳብስክራይብ አድርጉ፣ የደወል ምልክቷን ተጫኑ፣ ሼር አድርጉት። ወደፊት አዳዲስ ቪዲዮዎች እንዲደርሷችሁ ማለት ነው። አስተያየት ካላችሁ በኮሜንት መስጫው ላይ አስተያየታችሁን ስጡኝ፣ እቀበላለሁ። አመሰግናለሁ።